ጋሽዬ ደህና አደሩ። ዛሬ የአመቱ ቂርቆስ ነው። በዛ ላይ ትሮጌዋን አፍቃኛለች እንደው ጠይቄ ያዝኩ መጣ። ችግር የለም ቂርቆስ ይቅጭልኝ። እንደው ጋሽዬ አመሰግናለሁ። ይመችዎት ስታይል እሺ ብልሻ ቁም ሳጥን ቡፌዎች ምንድን ነው የፈለጋችሁት? አለ የቤት እቃዎች ኮንትሮሎች ምናምን። እንዴ የካቻ ሞተር ነው የፋነ? እንዴትስ? እንዴ ይሄም ሰማ ሞተር ነው? ኧረ ወዲያ! እና የእኔ ድምፅ ነው ወይስ ይሄን ልፍ ማረከው? እንዴ አዲስ ሞተር እኮ ነው። እንዴ ቆይ እንጂ ምን ሆነሃል? በዚህ ደግሞ ደም እንቃባ? እንዴ እንቃባ። ህንድና ፓኪስታን በምን ነው የጣሉት? በአንድ ባጃጅ ምላክ። አታነብማ? ምን ማለት ምን ጊዜ ኖሮ ታነባለህ? ሩዋንዳ እናቱት ሲናርገው እንዴ የታሪክ ጨርቆስ ውስጥ ይደገም? ከታሪክ አንማረም እንዴ? ምን ሆነሃል? እንዴ አዲስ ሞተር አቃለሁ እና እኔ አረለሁ እንዴ አጋዛው። እንደውም ትዝ ካለ ማለት ነው ትዝ ካለ እኔ ምን አልኩ? የጃፓን ሞተር ይሻላል ስለ አንተ የቻይና አልክ። የቻይና ደግሞ ፍሬን ሲያዝ ዱቄት ነው የሚሆነው ፔዳሉ። አንተ ሾካካ ክብሪት ያንድ ዱላ ለካ እያጠሳሰርሽ ነው። ከች እያለ ነው ላሻ። በቃ ሳንቲ ሰተናል አልቀው በቃ ይጣ ሻሩኬ ሻሩኬ ከራኒ ጋር ቸልቴ ቸልቴ ሩዝ ማሳ ውስጥ አለትሉ። እዚህ ሩዝ ማሳ የለም። እነካቸውን ትሽከረከራቸዋለች ጨርቆስ ውስጥ። በስመ አብ ጃንዋሪ ሙት የሞተ ዛሬ ገና ሰው አገኘ። ምን አልክ? የሚቀራ አጥፎ ሰው አገኘ ነው። አንተ ግን እናት አብጥየቀች እንደሚል እያረፍክ ነው እንትለው። ከቺ በላይ መቼ እኔም ገችላለሁ። ሳንጆው ያው እንዳትቆረጣጥም ይሄ ሞተር ተረፋች አትቋጥር እባክህ። ምን ሆናል? አንቺ ሾካካ እንዴት እንዴት ነው ፊትሽ የምታደርገው? ምላሳም ቁርጥምጥም ያድርገው። ጀለስካል ያድርገው ይቆርጥም